ሰላም ጤና ይስጥልኝ የተወደዳችሁ የርምዜ ኢትዮጵያ ዩቲዩብ ቻናል ተመልካቾች እንኳን ደህና መጣችሁ። የዛሬን አካፍላችኋለሁ። አብራችሁኝ እንድትሆኑ በአክብሮት በፍቅር ጋብዛችኋለሁ። በአየር ላይ ታክሲ በጀርመን ሀገር እንዲሁም 5G በአሜሪካ ብሎክ ተደረገ በሁዋዌ ምክንያት ምንድን ነው እነግራችኋለሁ በዝርዝር። በየዕለቱ ዓለማችን ምን አዳዲስ ነገር አላት የሚለውን አንዳንድ መረጃዎችን በየቀኑ ይዤላችሁ መጣለሁ። እነዚህ መረጃዎች ይጠቅማችኋል ብዬ አስባለሁ። እነዚህ መረጃዎች ከፖለቲካ ውጪ የሆኑ መረጃዎች ናቸው። ስለዚህ አብራችሁ እንድትከታተሉ በአክብሮትና በፍቅር ጋብዛችኋለሁ። ዓለማችን በምን አይነት ሂደት ላይ እንዳለች አንዳንድ ነጥቦችን በየቀኑ እንመለከታለን። ይህ አዲስ ፕሮግራም ነው። አዳዲስ አስተያየት ሀሳብ ካላችሁ ከታች ከኮሜንት ሴክሽን ላይ እንድታስቀምጡ በፍቅር በአክብሮት እንደወሊሆንም ጋብዛችሁ አብረን ነው። ይህ ዓለማችንን ወደ ሌላ ገጽታ የሚቀይረው በቴክኖሎጂ በጣም አድቫንስ እያደረግን እየሄድን መሆናችንን የሚያሳይ የአየር ላይ ታክሲ በጀርመን ሀገር በካምፓኒ ተመስርቷል። ይሄ ሊሊየም ጀት የምትባል ናት፣ በስክሪኑ ላይ የምትመለከቱት ማለት ነው። ይህ ጀት ከስድስት ዓመት በኋላ በከተማዋ ላይ ይጥለቀለቃል። በየከተማዎች ከአንድ ቦታ ወደ አንድ ቦታ የምትመላለሱበት ይሆናል ተብሎ የሚታሰብ ነው። የዚህ ጀት አስገራሚ ነገሮች እንደ ኡበር በስልካችሁ ጠርታችሁት ወደ እናንተ መጥቶ ከዛ በኋላ የምትፈልጉበት ቦታ ያደርሳችኋል። ኤሌክትሪክ ነው፣ በኤሌክትሪክ ነው የሚሰራው። 300 ኪሎ ሜትር በሰዓት ውስጥ መጓዝ የሚችል ነው፣ በአንድ ቻርጅ ማለት ነው። ይህ በጣም የተለያዩ ቴክኖሎጂ በውስጡ ያሉበት ነው። እጅግ በጣም ምርጥ ታክሲ ነው። ታክሲው ከሚያስገርሙ ነገሮች ከኖርማል ታክሲ ዋጋ ተመሳሳይ ባለው ዋጋ ነው ማንም ሰው ሊጠቀሙ የሚችለው ታክሲ ነው። አምስት ሰውን መጫን ይችላል። ጀርመን ሀገር ውስጥ ነው ይሄ ሙከራ የተደረገው እና ስኬታማ የሆነው። በስድስት ዓመት ውስጥ በጠቅላላ በአርባን የሆኑ ወይ ደግሞ ከተማ ነኮች በጠቅላላ ላይ ይሄ አገልግሎት በአፕሊኬሽን አማካኝነት እስኬጁዋል ታደርጋላችሁ። ከዛ በኋላ ይመጣሉ፣ እናንተ የምትፈልጉበት ቦታ ትሄዳላችሁ። የመንገድ መጨናነቅ፣ የተለያዩ ነገሮችን እጅግ በጣም ይቀንሳል ተብሎ የሚነገርለት ነው። እንግዲህ ይህን ስናወራ ኡበርን ሁላችንም የምናውቀው ነው። በጣም ትልቅ የሆነ የትራንስፖርት አካል ነው፣ በዓለም ዙሪያ አለ። ይህ ኡበር እንደምታውቁት በላስ ቬጋስ ላይ የቀረበ ላይ ቢል ኡበር ወይ ደግሞ ቢል ሌክሰስ የሚባል ልክ እንደዚሁ ታክሲ የሚበር ታክሲ ሰርቶ ነበረ። እነሱም እንግዲህ የራሳቸውን ከሮልስ ሮይስ ጋር ከተለያዩ ካምፓኒዎች ጋር አብሮ በመሆን እያጸደቁት ወይ ደግሞ እሱም 300 ኪሎ ሜትር ነው፣ ኤሌክትሪክ ነው። 300 ኪሎ ሜትር ፐር ሀውር ነው፣ በሰዓት 300 ኪሎ ሜትር ነው የሚጓዘው፣ በኤሌክትሪክ ነው የሚሰራው። እና እነዚህ ኤርክራፍቶች እንግዲህ የተለያየ ካምፓኒዎች እያበለጸጓቸው በዓለማችን ላይ አሁን ከአምስት ከስድስት ዓመት በኋላ ታክሲ ልክ እንደ ኤርክራፍት ማለት ነው፣ ወይ የአየር ላይ ታክሲ ብለን የምንጠራው ቀጥታ ተደውሎ እናንተ ኮንታክት አድርጋችሁ ወይ እንደ ኦበራችሁ ምልክት አድርጋችሁለት እነሱ ወደሚያርፉበት ቦታ ሄዳችሁ የምትጠቀሙት ይሆናል ማለት ነው። እጅግ በጣም ድንቁና ምርጡ ነገር ነው። ዓለማችን በዚህ መልኩ እየሄደች ነው። እኛ የትጋነን የሚለውን ለሁላችንም ለራሳችን የምንጠይቀው ነው። ሁሌ ያካፍላችኋለሁ። ዓለማችን የትጋናት በየቀኑ ምን እያደረገች ነው፣ እኛ ደግሞ ሀገራችን ላይ ምን እያደረግን ነው የሚለውን ለራሳችን እንመልሳለን። ሌላው በማካፍላችሁ እንግዲህ የዕለታዊ የሆኑ መረጃዎች እንዲሆኑ ስለምፈልግ ዕለታዊ ነው። 5G ህዋዌ የቻይና ካምፓኒ ነው ያበለጸገው እና የተለያየ ሀገሮች ላይ ይህን ኢንስቶል እያደረገ ነው፣ እየገጠመ ነው ማለት ነው። አሜሪካ ሀገር ግን ብሎክ አድርገዋለች፣ ምክንያቱም የሴኩሪቲ ኢሹ ያሰጋኛል በሚል እሳቤ ነው። እሷን ተከትሎ እና አውስትራሊያ እንግሊዝ እንኳን እስካሁን ያገደችው ነገር የለም እና እነሱ እያገዱ ነው። ግን የህዋዌ 5G ፍጥነቱ ምን አይነት ነው የሚለውን እንዲሁ በራፍሊ ብነግራችሁ እጅግ በጣም ደስ ይለኛል። እንግዲህ የ4G ኔትወርክ ሁላችሁም ከኢትዮጵያ ይሄ መታችሁ ወይ የተለያየ ዓለም ኖራችሁ ወደ ኢትዮጵያ ስትመጡ የኔትወርኩ ድክመት ይገርማችኋል በጣም። 4G በተለያየ ዓለም ላይ 45 ሜጋባይት ፐር ሰከንድ በአማካኝ ማለት ነው አቬሬጅ ይሰራል። በሰከንድ 45 ሜጋባይት ፐር ሰከንድ ያወርዳል ይጭናል ማለት ነው።
ይህን የሚያረጋው ኔትወርክ በ4G እጅግ ብዙዎችን ያማራቸዋል። በተለያየ ዓለም ስትኖሩ ኔትወርኩ በጣም ዝቅተኛ ነው ብለው ያስባሉ። የ5G ከሚገርማችሁ 1 ጊጋባይት ፐር ሰከንድ ያወርዳል ይጭናል። እጅግ በጣም ይገርማል። ይህ ማለት 1000 ሜጋባይት ፐር ሰከንድ። ይሄ በጣም ትልቅ የሚባል ነው። ሁሉ ነገር መቆጣጠር የምትችሉበት ነው። የፍሪኩዌንሲው አይነት በ26 ጊጋሃርዝ ፍሪኩዌንሲ ነው። በጣም ትልቅ ነው። ያኛው 4G 3.5 ጊጋሃርዝ ነው እና ይሄ 5G ዓለማችንን በጣም በትልቁ ትራንስፎርም ማድረግ የሚችል መቀየር የሚችል እጅግ አድማሱ ሩቅ የሆነ ነው። ስለዚህ ይሄ መረጃዎች ይጠቅማቸዋል ብዬ አስባለሁ። እንግዲህ ሳውዝ አፍሪካም እየተሰራ ነው። ኢትዮጵያ ውስጥ 5G እየተሰራ አይደለም። እንግዲህ አሜሪካ ከኢሹ ጋር ሴኩሪቲ ኢሹ ቻይና ልትሰለን ትችላለች የሚል ሳቤ ይኖራታል ማለት ነው። እሷ ጋር ምንም አይነት የህዋዌ 5G ላይዋ ላይ እንዳይሰራ እያረገች ነው። መረጃው ይህ ነበረ። በሌላ ጠቃሚ በሆነ መረጃ እንዲሁ በየቀኑ አመጣላችኋለሁ። አስተያየት ሀሳብ ካላችሁ እነዚህ ነገሮችን በኮሜንት ላይ ብታስቀምጡልኝ እጅግ በጣም ደስ ይለኛል። ከዛ ባሻገር አለማችን እንደዚህ አይነት የረቀቁና የተዋቡ ነገሮችን እየፈጠረች አገሪቷን ወይም አለማችንን ወደ አንድ ከፍታ ከፍ እያደረገች እንደሄደች የምናቅበት ነው ብዬ አስባለሁ። እኛ ደግሞ ምን እያደረግን እንደሆነ ምን አይነት መስራት እንዳለብን ከኛ ምን ይጠበቃል የሚለውን በሌላው ገጹ ያስታውሰናል ብዬ አስባለሁ። ስለነበረን ጊዜ አመሰግናችኋለሁ። ለጓደኞቻችሁ አካፍላችሁ፣ አስተያየታችሁን ግን ፕሊዝ ምን አይነት ሀሳቦችን ወይም ምን አይነት መረጃዎችን ብታዳምጡ እጅግ በጣም ደስ ይላችኋል። አብራችሁን ስለሆናችሁ የከበረ ምስጋና አለኝ። ሰላማችሁ እንደ ሁሉ የሚብዛ ሰላም ሁኑ።